መረብ የስብከት አገልግሎት አሁን ጀመረ። የሚያስተምሩን የሚመክሩን አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የቅዱስ ሩፋኤል ወዳጆች፣ የድንግል ማርያም ልጆች እንደምን አደራችሁ? እንኳን አደረሳችሁ። እግዚአብሔርን ባሉ በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድናቸውማል። መዝሙረ ዳዊት 33 በቅንፍ 34 በቁጥር 7 ላይ ይህንን ኃይለ ቃል እናገኛለን ማለት ነው። እግዚአብሔርን መፍራት ነው መጀመሪያው። ቀዳሚ ኃለ ጥበብ ፈሪሃ እግዚአብሔር። እስቲ በሉላችሁ የጥበብ በሉ መጀመሪያው እግዚአብሔርን መፍራት ነው። በመላእክት ለመጠበቅ ከመቅሰፍቱ ከመዓቱ ለመዳን መጀመሪያ እግዚአብሔርን መፍራት ነው። ሰው ደግሞ እግዚአብሔርን ሊፈራ የሚችለው ሲያውቀው ነው። የፈጠረውን የማያውቅ ሰነፍ ነው። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም ይላል። የፈጠረውን የማያውቅ ሰነፍ ነው እሱም ይረክሳል ይላል። ሐስሮ ረክሱ በመግባር ይሆም ባስተሳሰቡ ረከሰ ጎሰቆለ ተብሎ ተጽፏል። ሰው እንዴት እግዚአብሔርን ፈጣሪውን ሳያውቅ ይኖራል? የፈጠራቸውን ትተው ላልፈጠራቸው አስራ በኩራት የሚያወጡ፣ የፈጠራቸውን ትተው ላልፈጠራቸው የሚሰግዱ ብዙ ናቸው። በፀሐይና በጨረቃ የሚያመልክ እኮ አለ። በእንጨትና በድንጋይ የሚያመልክ እኮ አለ። ዛራንጋሾች፣ አባይ ጠንቋውን፣ መተተኛውን፣ አስማተኛውን እየተከተሉ የሚኖሩ የሉ? ብዙ ናቸው። ይሄ አምላካቸውን መርሳት ነው። አምላክን አለማወቅ ነው። እምነት የሌለው ራእይ የሌለው ሕዝብ መረን ነው ይላል። ከዚህ ያድነን እግዚአብሔር። እግዚአብሔርን የሚፈራ ሕዝብ እጁን ይሰበስባል። እግዚአብሔርን የሚፈራ ሕዝብ ምላሱን ይሰበስባል። መልካሙን ዘመን ልታይ ብትወድ አለ አንደበትህን ከክፉ ከልክል ይላል። መልካም ዘመን ለማየት መልካም መስራት ያስፈልጋል። ልበ አምላክ ዳዊት ልጁን ሲመርቅ ልጄ ሆይ ሰው ሁን አለው። መጽሐፍ ቅዱስ ልጄ ሆይ ሰው ሁን ብሎ ልጁን መረቀው ይላል። የሰው አውሬ ስላለ ነው። እግዚአብሔር ሲቀጣ አውሬ ያደርጋል። እግዚአብሔር ሲጣላ አውሬ ያደርጋል። ባላወቁት መጠን ባላከበሩት መጠን አውሬ ያደርጋል እግዚአብሔር። ይሄን ደግሞ አዎ በትንቢተ ዳንኤል ምዕራፍ 3 ማንበብ ትችላላችሁ። ንጉሱን አቡከደነጾር እግዚአብሔርን ስላላከበረ እግዚአብሔርን ስላልፈለገ በትዕቢት በስልጣን ቢመካ እግዚአብሔር አራት እግር እንዲያወጣ ጭራና ቀንድ እንዲያወጣ ፊቱ ያንበሳ እግሩ የእንስሳ እንዲሆን አድርጎ 7 ዓመት ሳር አበላ ይላል። ከሰው ወደ እንስሳነት ከዙፋኑ ወደ ጫካ ነው የገባው። ይሄ እግዚአብሔርን አለመፍራት ነው። ወጣችሁ ወርዳችሁ ደክማችሁ በላባችሁ በወዛችሁ የምድርን ቡቃያ ትበላላችሁ። ሰው እንጀራ እንዲበላ ተፈቅዶለታል። ክብር ምስጋና ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔር። ደግሞም ከኛ ቀረብ ያሉትን በጣም የቀረቡትን ለእግዚአብሔር የቀረቡት ደግሞ የመላእክትን እንጀራ መግቧቸዋል። 40 ዘመን
የመላእክትን እንጀራ ሰው በላ ይላል መጽሐፍ። 40 ዘመን መና ያወረደ በቅዱስ ሚካኤል አማካኝነት መገባቸው። ክብር ምስጋና ለመዳነ። አዎ መና በልቷቸው ሳይሰሩ ሳይቆፍሩ ሳይነግዱ ሳይርሱ 40 ዘመን በኢትዮጵያ ዞረው እስራኤል እስኪገቡ ድረስ 40 ዘመን መና መገቧቸው እግዚአብሔር። አዩ ነው ዋውን ያጠጣል እንጀራውን ያበላል ይመግባል። ቅጠሉና ሳሩ ግን ለማን ነው? ለእንስሳ ነው አይደለ ወገኑ? ሰው ባሉስቲ ክቡር ሆኖ ሳለ እንደ እንስሳ መሰለ ይላል። ሰውን ባሉስቲ ሁላችሁ በመልኩ ፈጠረው። ክብር ምስጋና ለመዳነ። እንዴት ያለ ክብር ነው ወገኔ! ሰውን በመልኩ ፈጠረው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ተመልከቱት እስቲ። ሰውን በመልኩ ፈጠረው። ሰው ማን ይመስላል ቢባል ማን ነው የሚመስለው? እግዚአብሔርን። እግዚአብሔር ማንን ይመስላል? አዎ ሰውን ይመስላል። በበረከት ለመኖር በረድኤት ለመኖር በመባረክ ለመኖር ተባርኮ ለመኖር ተቀድሶ ለመኖር እግዚአብሔርን መፍራት ያስፈልጋል። የሚመካ በማን ይመካ ይላል? በእግዚአብሔር ይመካ። እኛ ጤናችን፣ ሰላማችን፣ መስማታችን፣ ማየታችን፣ መራመዳችን፣ መዳሰሳችን በእግዚአብሔር ኃይል ነው። እጅም አይታዘዝም እግዚአብሔር ካልሆነ፣ እግርም አይታዘዝም፣ ዓይንም አያይም፣ ጆሮም አይሰማም እግዚአብሔር ካላለ አይሆን። እግዚአብሔር ካለ ግን ጤና ይሰጣል። ክብር ምስጋና ለሱ ይሁን። አዎ እንድንሰማ፣ እንድናይ፣ እንድንራመድ፣ እንድናስብ ያደረገን ማን ነው ንገሩኝ። ታዲያ ለዚህ ጤና ስንት ከፈላችሁ? ጤነኛ ሰው እልልታን በመሰዋት ያከብረኛል ይላል። ክብር ምስጋና ለሱ ይሁን። አዎ እንደዚህ ነው፣ መስዋዕት ነው። ልበ አምላክ ዳዊት ያለን ምንድን ነው? እግዚአብሔርን በሚፈሩ ሰዎች ዙሪያ ይላል። ጠንቋይ ቤት ስትሄዱ እግዚአብሔርን መፍራት ያስፈልጋል። ስለዚህ ሰዎች የሚሄዱበትን ካወቁ፣ የሚጠሩትን ካወቁ፣ እንዲያው ከኛ ይልቅ እንዲያው የሞተው ሰው አልተሻለም ብላችሁ ነው? ያ 4 ቀን ሞቶ የነበረ እሬሳው የነበረ ማን ነው? እስቲ ስሙን ንገሩ። አልዓዛር ጌታ ኢየሱስ ክርስቶስ እሱ ተቀብሯል። 4 ቀን ነበር ጌታ ኢየሱስ ክርስቶስ ከመቃብሩ በር ላይ ቆሞ አልዓዛር አልዓዛር ሲለው ተነስቶ ወደ ጌታ መጣ ነው የሚለው። ክብር ምስጋና ለሱ ይሁን። መግነዙን ፍቱለት ወደ ቤቱ ይሄዳል። እኛ ጌታ የድንግል ማርያም ልጅ ክብር ለሱ ይሁን። ሰዎች ታዲያ ድምፁን እየሰሙ አዎ ይሄ እኮ የእግዚአብሔር ድምፅ ነው አይደለም ወገኔ? የእግዚአብሔር ድምፅ እኮ ነው። ቤተ ክርስቲያን የምታስተላልፈው የእግዚአብሔርን ድምፅ ነው። ልብ በሉ፣ ሁልጊዜ እንሰማለን፣ መከራ ሲመጣ ግን እንክዳለን። ሁልጊዜ ግን የእግዚአብሔርን ቸርነት እንፈልጋለን። በምቹ ጊዜ ሁሉ ጻድቅ ነው፣ ሲመቸው ሁሉ ጻድቅ ነው። ከእግዚአብሔር መንገዱ ስንወጣ አዎ በረከት ይጠፋል ከቤታችን፣ ፍቅር ይጠፋል ከቤታችን፣ እምነት ይጠፋል ከቤታችን፣ ችግር ይበዛል በቤታችን፣ መከራ ይበዛል በቤታችን፣ ፈተና ይበዛል በቤታችን። ከማን ስለተለየን ንገሩኝ? ከማን ስለተለየን? ከእግዚአብሔር ስለተለየን፣ ከፍቅሩ ስለተለየን። ብትወዱኝስ ትእዛዜን ጠብቁ ይላል። የዋሆች እግዚአብሔርን ያዩታል፣ ለየዋሆች እግዚአብሔር ቅርብ ነው ይላል። ክብር ምስጋና ለመድኃኔዓለም። ሩቅ አይደለም እግዚአብሔር። እኛ የሩቅ አምላክ የለንም ወገኔ፣ የቅርብ አምላክ ነው ያለው። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እንዲህ የሚል ቃል ተጽፏል። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነውና በፍጹም ልብህ፣ በፍጹም ሐሳብህ፣
በፍጹም ኃይልህ አምላክህን እግዚአብሔርን ውደደው፣ ባንገትህ ሰረው፣ በእጅህ ሰረው፣ በቤትህ መቃን ጻፈው፣ በራስህ አድርገው። ስትተኛ ያነጋግርሃል፣ ስትሄድም ያነጋግርሃል፣ ስትወጣና ስትገባ ያነጋግርሃል። ማን ነው እሱ? ክብር ለሱ ይሁን። አዎ፣ በልብ ጽላት ጻፈው። ወገኔ፣ እግዚአብሔርን መፍራት ዝም ብሎ አይደለም። ፍቅር ሶስት ፊደል ነው አይደል? ፍቅር በሉስት እስቲ ስንት ፊደል ነው? ፍ ማለት በፍጹም ልብህ ማለት ነው። ሃይማኖት ነው። ፍጹም ሁን ማለት ነው። እኔ አምላክህ እግዚአብሔር ፍጹም እንደሆንኩ እናንተ ፍጹማን ሁኑ። ፍ ማለት ፍጹም ሁን ማለት ነው። በእምነት ፍጹም መሆን ይቻላል አይቻልም? በኃጢአት ፍጹም መሆን አይቻልም፣ ግን በእምነት ፍጹም መሆን ይቻላል። ቅ ማለት ስጋ ወደሙ ነው። ክብር ምስጋና ለመድኃኒዓለም ይሁን። በዚህ የሚፈተን ቅ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። ስጋዬን ቆርሼ ደሜን አፍስሼ እንድትበሉ እንድትጠጡ ሰጠዋችሁ አለ። ክብር ምስጋና ለመድኃኒዓለም ይሁን። ሰጠዋችሁ ቅ ማለት ስጋ ወደሙ ማለት ቅዱሱን በላት ነው። በልተኝ ጠጥተኝ ለብሰኝ ቅዱሱን ማለት ነው። ቅ ማለት ቅዱሱን ማለት ነው። ር ማለት ደግሞ ርኅሩኅን ማለት ነው። ስድስቱ ቃላት ወንጌል እዚህ ነው ያለው። ብራባ በልታችሁኛል፣ ብጠማ ጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታመም ጠይቃችሁኛል፣ ብታሰር አስፈታችሁኛል፣ እንግዳ ሆኜ መጣ ተቀበላችሁኛል። እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ ይላል። ክብር ምስጋና ለመዳር ይሸልማል። ር ማለት ርኅራኄ ነው። ር ማለት ማካፈል ነው። ር ማለት እኔ ይርበኝ እንደሆነ እና ያም ይርበዋል ማለት ነው። ይበርደን እንደ ሌላውም ይበርደዋል ማለት ነው። ርኅሩኅን እኔ አባታችሁ ጌታ ኢየሱስ ክርስቶስ ርኅሩኅ እንደሆንኩ እናንተም ርኅሩኆች ሁኑ ይላል። ርኅሩኅ መሆን ያስፈልጋል። ር ማለት ይሄ ፍ ፍጹምነት፣ ቅ ቅዱስነት፣ ር ርኅሩኅነት፣ ፍቅር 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 ይሄ ነው። ታዲያ የእግዚአብሔር ፍቅር በልባችን ውስጥ ያድር። እውነት ነው፣ እሱን የፈጠረኝ እውነት ነው፣ እሱን የሰጠኝ እሱ ነው፣ ይሄን ያደረገኝ እሱ ነው፣ ይሄ የሆነልኝ እሱ ነው፣ በሱ ነው እንላለን። ማከኛ ጋር ሲሆን ማከኛ ጋር ሲሆን ስለዚህ ነው ወገኖች፣ እግዚአብሔርን ማመን ያስፈልጋል። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ይላል። ምን ሊያደርጉ ይሰፍራሉ? እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል ምን ሊያደርጉ ይሰፍራሉ? ንገሩኝ ባካችሁ። ሊያድኑን። ክብር ምስጋና ለመድኃኒዓለም። ያድኗቸውማል ይላል። ስለዚህ መላእክት ያድኑናል፣ መላእክት ይጠብቁናል፣ መላእክት በዙሪያችን ይሰፍራሉ ይላል። አንዱን ምሳሌ ላንሳና ላሳያችሁ። እንዴት ነው የሚሰፍሩ? እንዴት ነው የሚያድኑ እናትሉ? በሁለተኛ መጽሐፈ ነገሥት ምዕራፍ 4 ቁጥር 1 ጀምረን ስንመለከት ነቢዩ ኤልሳዕ የሚባል የእግዚአብሔር ሰው ነበረ ይላል። የምን ሰው? ኧረ ንገሩኝ። የምን ሰው? የእግዚአብሔር ሰው። እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ በእግዚአብሔር ትእዛዝ የሚኖር፣ በተራራ የሚኖር፣ ከነቢዩ ከኤልያስ ጸጋን የተቀበለ፣ ክብርን የተጎናጸፈ ታላቁ ነቢይ ኤልያስ አንድ ሙት ሲያስነሳ ኤልሳዕ ደግሞ ካለቃሁ የተረከበው ጸጋ በስተብሎት ሁለት ትሙት ያስነሳ ነው። ክብር ምስጋና ለመድኃኒዓለም ይሁን። ታዲያ በእስራኤልና በፍልስጤማውያን በኩል ለዘላለም ጥል ነው፣ እስካሁንም ጥል ነው እና ሁለቱ አገሮች አይስማሙምና ነቢዩ ኤልሳዕ የእስራኤል ሰው ስለሆነ እስራኤላውያንን ስለሚጠብቅ እየጸለየ በእስራኤል ላይ የሚሆነውን ነገር እግዚአብሔር ይገልጽለታል።
ዛሬ በዚህ በኩል ጦርነት ይሆናል፣ ዛሬ እንዲሆናል፣ ዛሬ እንዲሆናል፣ በዚህ በኩል ጠብቁ። እንደዚህ ይያለ እስራኤላውያንን ያነቃቸዋል፣ ይጠብቃሉ። ከዛ ከለታታ አንድ ቀን ይሄ ጠላት ከእስራኤል ውጪ ያለው ጠላት እስራኤልንም ይፈልገው ጠላት ምን አረገ መሰለህ? አወረኞች ሰላዮች ሄደው እንዲህ አሉት፣ እነሱ እኮ ነብዩ ኤልሳዕ የሚባል ሰው አለ፣ እኛ ምናደርገውን ነገር እሚነግራቸው። ስለዚህ በምንም ታምር እነሱ እንድል ማድረግ አንችልም። እነኛ ያ ነብይ ይነግራቸዋል፣ እሱ ዋና ነው፣ እግዚአብሔር ይገልጽለታል፣ እንደዚህ ያደርጋል አሉ። ታዲያ ምን ችግር አለው? እኔ አልይዘውም አለ። ይችላል ይችላል ወይ ንገር። እኔ ይዤ በቁጥጥር ስላላደርገውም እንዴ እሱን እኔ ይዘዋለሁ አለና ብዙ ሰራዊት መሳሪያ አሸክሞ ብዙ ሰራዊት ከበቧት ያችን ተራራ። ማ ሰራዊት ኤልሳዕ የነበረበትን ተራራ ከበቡ። ያን ጊዜ ጌያዝ የሚባል አንድ ሰው ረድ ነበረው። ጌያዝ የሚባል ወጥቶ ሲያይ ሰራዊት ተከቧል፣ ብዙ ወታደር መሳሪያ ያዘ ከቦታ። ጌታዬ አለ እየተንቀጠቀጠ፣ ጌታዬ ተከበናል፣ በቃ ተማርከናል፣ አልቆልናል አለው። አትፍራ አለው፣ ከነሱ የበለጠ ከእኛ ጋር ያሉ ሰራዊቶች ይበልጣሉ አለው። ክብር ምስጋና ለመድኃኔዓለም። የእግዚአብሔር መላእክት ይበልጣሉ አለ። ክብር ምስጋና ለመድኃኔዓለም። ይህ በእኛ ጋር የሰፈሩ ይበል። አላመነም ግን ኤልሳዕ ጸለየ። እግዚአብሔር ዓይናችሁን ይግለጽላችሁ ለማየት እንድችሉ። ኤልሳዕ እግዚአብሔር አለው የዚህን ረድ ዓይን ግለጽለት፣ ከእኛ ጋር ያሉትን ሰራዊት እንዲያይ ዓይኑን ግለጽለት ብሎ ጸለየ ይለ። ያን ጊዜ ሲጸልይ ኤልሳዕ የረዱ ዓይን ተገለጸና የእግዚአብሔርን መላእክት ማየት ቻለ። ክብር ምስጋና ለመድኃኔዓለም። ዛሬ ዓይናቸው ያልተገለጸ ማየት ያልቻሉ መላእክት አያስፈልጉም የሚሉ አሉ። ስላልተገለጸ እኮ ነው። እንዲገለጽላቸው እግዚአብሔር ይርዳቸው። ዓይናቸው ቢገለጽ የእግዚአብሔርን መልአክ ያ ያሉ። ዛሬ ቅዱስ ሩፋኤልን እያየነው ነው። ክብር ምስጋና ለመድኃኔዓለም። ይኸው አይተነው ነው፣ አይተነዋል። እውነት ነው። አይተን አይደለ የመጣ ነው? አይተን አይደለ የተሰበሰብ ነው? አዎ እውነት ነው። እሱ ስለረዳን እኮ ነው የመጣ ነው። ያን ጊዜ ተጸለየ። አሁን ኤልሳዕ ወጣና ማንድን ነው የምትፈልጉት አላቸው። ነቢዩ ኤልሳዕ የሚባለውን ነው የምንፈልገው አሉ። እራሱ አይደለም የሚጠይቃቸው? ልብ በሉ፣ ነቢዩ ኤልሳዕ ነው የምንፈልገው አሉ። ኑ አሳያችኋለሁ አላቸው። አይናቸው በሙሉ ታውሯል። እንድ ጊዜ ሲያማትብባቸው እሱን ማየት አልቻሉም፣ ማወቅም አልቻሉም። ኑ እኔ አሳያችኋለሁ አላቸው። እየመራቸው ወስዶ ለእስራኤል መንግስት አስረከባቸው። ያን ጊዜ አይናቸው ተገለጸ። ልግደላቸው አለ የእስራኤል መንግስት። አይ ማን የማረከው ማን ይገላል? መሳሪያቸውን ገፈህ ምሳቸውን አብልተህ ወደ አገራቸው ላከዋለሁ። ያን ጊዜ ተማርከው መሳሪያቸውን አስረክበው ኤልሳዕንም ሳያገኙ ወደ ቤታቸው። ለምን ያላቸው እንደው በኤልሳዕ ዙሪያ የእግዚአብሔር መላእክት ሰፍረው ነበር፣ አዳኑት። ክብር ምስጋና ለሱ ይሁን። ዛሬስ ቅዱሳን መላእክት ያድኑናል አያድኑንም? ይጠብቁናል አይጠብቁንም? ወደምትፈልገው ሁሉ ትሄድ ዘንድ አሳብህም ይሞላልህ ዘንድ መላእክትን ስላንተ እልካለሁ ይላል እግዚአብሔር። ክብር ምስጋና ለመድኃኔዓለም። መዝሙር 90 አንብቡ። መላእክት ስላንተ እሾህ እንዳይወጋ እንቅፋት እንዳይመታ በመላእክት ጠብቀሃለሁ ይላል። ስንት ደሞዝ ተከፈለላችሁ ለመልአኩ? ሌሊትና ቀን ለጠበቀበት የዘበኛ ተከፈላላችሁ? የጠባቂ ተከፈላላችሁ? የእኛ ጌታ በመላእክት ነው የሚያስጠብቀን። ክብር ምስጋና ለሱ። በመላእክት በነ ቅዱስ ሚካኤል በነ ቅዱስ ሩፋኤል በነ ቅዱስ ገብርኤል ያስጠብቀናል። ለዚህ ነው ወገን እና የእግዚአብሔር መላእክት በእግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ፣ ያድኗቸውማል። እንግዲህ ኤልሳዕን ያዳኑ እኛንም ያድኑናል፣ ይጠብቁናል። በሌሊትም በቀንም የቅዱሳን መላእክት ተራዳይነት አይለይም። ደግሞም ይለምኑልናል፣
ትንቢተ ዘካርያስ ምራፋን ቁጥር 12 እነኚህ 70 ዘመን የተቆጣቸውን ህዝብ መቼ ነው የምትመራቸው? በሚያረጋጋና ደስ በሚያሰኝ ድምጽ መለሰለት ይላል እግዚአብሔር። ክብር ምስጋና ለመድኃኔዓለም ይሁን። አዎ ቅዱሳን መላእክት ይጠብቃሉ። ቅዱሳን መላእክት የኛን ጸሎት ያሳርጋሉ። ራእየ ዮሐንስ ምዕራፍ 8 ቁጥር 3 ነው። ለመልአኩ ብዙ ዕጣን ተሰጠው ከቅዱሳኑ ጸሎት ጋር መልአኩ አሳረገው ይላል። ክብር ምስጋና ለመድኃኔዓለም። አሳረገው። ይጠብቃሉ፣ ያሳርጋሉ፣ ራእይ ይነግራሉ። አረ ስንቱን ልንገራችሁ፣ ከእስር ቤት ያወጣሉ። 13ኛዋ ጸጋ 13ኛዋ ወር ቋግሚት በኢትዮጵያ የቅዱስ ሩፋኤል ናት። ክብር ምስጋና የቅዱስ ሩፋኤል። እና እንግዲህ አምላከ ቅዱስ ሩፋኤል አይለየ። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። የአቃቂ ፋንታ ደብረጽጌ ቅዱስ ሩፋኤልና ቅድስት አርሴማ ቤተክርስቲያን በአቃቂ ቃሊቲ ክፍለ ከተማ ቄሊንጦ አካባቢ ከሚገኘው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ የሚገኝ ደብር ሲሆን በቀድሞ ዘመናት በአካባቢው በአንድ አባት የጸበል ማጥመቅ መንፈሳዊ አገልግሎት ይሰጥ እንደነበር ሊቀ ትጉሃን ቀሲስ ካሳሁን ጌታሁን የደብሩ ስብከተ ወንጌል ኃላፊ ነግረውናል። የዚህ ቦታ መጠሪያው ፋንታ ይባላል። ፋንታ ወንዝ እየተባለ ይጠራል። ፋንታ ወንዝ የተባለበትም ምክንያት በዚህ ቦታ ላይ ከ40 በላይ ጸበል ከ1892 ዓመተ ምህረት ጀምሮ በዚህ ቦታ ላይ ጸበል ነበረ። በዚህ ቦታ ላይ ጸበል መፍለቁን አይተው ታላቅ የሆኑ ባህታዊ አባ ፋንታ የሚባሉ ሲያጠምቁ ስለነበረ የአካባቢው ሕዝብ ቦታውን ፋንታ ብሎ ገልጾታል። ከዚህ በኋላ ከቀን ወደ ቀን ፈውሱ እየበረታ ሲሄድ እሳቸው በሕይወተ ሥጋ ሲለዩ ወይም ከዚህ ዓለም በሞት ሲለዩ ቦታውን አባ ተካ የሚባሉ አባት ቦታው ላይ ጸበል ፈውስ እየሰጡ ሲቆዩ ባልተወሰነ ወይም ባጭር ቀን ውስጥ ጸበሉ ይደርቃል። ከ40 ዓመት በኋላ ከደረቀ ማለት ነው። ከ40 ዓመት በኋላ በ2000 ዓመተ ምህረት ሐምሌ 29 በዚህ ቦታ የታላቁ መልአክ የቅዱስ ሩፋኤል የቃል ኪዳን ታቦት ከገባ በኋላ በማግስቱ ሐምሌ 30 ቀን የቅዱስ ሩፋኤል ጸበል ለመጀመሪያ ጊዜ ፈልቆ እስካሁን ድረስ ፈውስ እየሰጠ ልጅ እየሰጠ የሰው ቁስል እየፈወሰ የሚገኝ ታምራዊ ጸበል ነው። ቀድሞ የነበረው ታሪክ ይህ ቢሆንም አሁንም ከዘመናት በኋላ ከቅዱስ ሩፋኤል ጸበል በተጨማሪ 18 ያህል ጸበሎች እንደሚገኙና ህዝበ ክርስቲያናት እየተጠመቁባቸው ከሚያጋጥማቸው ችግሮች እየተፈወሱባቸውም እንደሆነ ለመረዳት ችለናል። በአቃቂ ፋንታ ደብረጽጌ ቅዱስ ሩፋኤልና ቅድስት አርሴማ ቤተክርስቲያን ከ18 በላይ ጸበል ያለው ነው። እንግዲህ ይሄ ሁሉ ጸበል ብዙ ህሙማን እየፈወሰ ይገኛል። ሆኖም ግን ህዝቡ አላወቀውም። የተጠቀሱት ጸበሎች ታዲያ በአጠቃላይ የተፈጥሮ ምንጮች ሲሆኑ በተጨማሪም በቤተ ክርስቲያኑ ንቦች እንደሚገኙና የማር ጸበልም በቤተ ክርስቲያኑ ለፈውስ አገልግሎት እየዋለ መሆኑን የስብከተ ወንጌል ኃላፊው ጠቅሰዋል። እንግዲህ በዚህ ቦታ ላይ አትሌት መኩ የሚባል ወንድም አማካኝነት ወደ 2000 ካሬ የያዘ አዳራሽ በመስራት በውስጡ ከ300 በላይ ጸበልተኞች ይገኛሉ። ቤተ ክርስቲያኑም የሚጠበቀው በንብ ነው። መቅደስ ውስጥ ንብ አለ። ስለዚህ የተወደዳችሁ ምእመናን፣ የተከበራችሁ ምእመናን እህቶቻችን፣ ወንድሞቻችን ማር ጸበሉ ጥቅምት 17 ተቆርጦ ጥር እንዲሁም ከጥምቀት በኋላ ተቆርጦና ሰኔ ላይ ለህዝቡ ይሰጣል። በአቃቂ ፋንታ ደብረጽጌ ቅዱስ ሩፋኤልና ቅድስት አርሴማ ቤተክርስቲያን በሚገኙትና በተጠቀሱት ጸበሎች በርካታ ምእመናን የተፈወሱ ሲሆን ያገኘናቸው ምእመናንም የተደረገላቸውን ድንቅ ተአምር መስክረዋል። ቸርነት በየነ እባላለሁ። ይሄን ደብር እግዚአብሔር ፈቅዶ ነው የመጣሁት። ኪዳነ ምሕረት ልካይ ነው።
ኪዳነ ምሕረት ብዙ ነገር አሳይታኛለች። ቦታው ላይ ልጅ ሰጣኛለች። ሌላው በቅርብ እንኳን ማይናገር ልጅ አንደበቱ ተዘግቶ የነበረ በቅድስት አርሴማ ጸሎት በንብ ተነድፎ አንደበቱ እንደተከፈተ እኔ ያስ ከኔ ጋር የነበረ የኔ ልጅ መንፈስ ሊለፈለፈ ሲመሰክር ሰምቻለሁ። እኔ ልጅ ውስጥ በመተት 10 ባብ ተፈልፍሎ 10ሩን እባብ አስወግዳ ፈውሳ እግዚአብሔር ፈቅዶ ለጄን ዛሬ አጋጣሚ እናንተ በመጠይቁኝ ሰዓት የመጀመሪያ አባቷን በትክክለኛ በንጹህ አይምሮ ያወቀችበት ቀን ነውና እግዚአብሔር ይመስገን። ጥሩ አጋጣሚ ነው የጠየቃችሁኝ። ኪዳነ ምሕረት እዚህ ቦታ በጣም ብዙ፣ ቅድስት አርሴማ በጣም ብዙ፣ ቦታው ብዙ የበረከትና የድህነት ቦታ መሆኑን አጋጣሚ የመመስከር እድሉ ስለገጠመኝ እግዚአብሔር ይመስገን። እውነት ደስ ብሎኝ ነው መመሰክረው። ተርሃስ እባላለሁ። አባቴ በደንብ በእግሩ መሄድ አይችልም ነበርና ለሱ ጸበል አመላልስለት ነበረ። በመሃል ግን የኔ እጄ ይሄኛው እጄ ነው እንደዚህ የቆሰለውና ጥቁር ደም ነበር የሚፈሰው ቆስሎ። ከዛም በኋላ እሱ ቤት ሆኖ ያመላልስኩኝ ትንሽ ለውጥ ሲያመጣ ወደዚህ አመጣነውና እዚህ መጸበል ጀመርን። ከዛን መጸበል በጀመርን በሳምንት በማይሞላ ጊዜ ውስጥ አንድ መንፈስ ያለባት ልጅ ተነሳችና አንድ በመድኃኒዓለም ቸርነት አንቺ ደግሞ የተሻለ ቀድመሽ ድነሽ ትሄጃለሽ አለች። ጸበል ስንጠጣ ከአባቴ ጋር የመጀመሪያው ቀን በእምነት ቀላቀለን 5 ሊትር አካባቢ ነው የምንጠጣው። ከዛም በኋላ የኔ 2ቱ እባብ ወደታች ወጣልኝ። ይሄ የመጀመሪያው ቀን ነው። ከዛን ደግሞ በጥቅምት 22 2008 ወይ 2007 አካባቢ ነው ይሄ የሆነው። ከዛም በኋላ ደግሞ በጥቅምት 24 የአቡነ ተክለ ሃይማኖት ዕለት የተፈጨ ስጋ ሆኖ ወደ ታች ወጣልኝ። ከዛን ጥቅምት 25 ይሄ እጄ ቆስሎ ነበረ ያልኩ ንቧ የ11 ሰዓት ጸሎት ላይ ስንሳተፍ የቅድስት አርሴማ መግቢያ በሩ ላይ በዋናው በላይኛው በኩል ያለው መግቢያ በር ላይ እዛ የመቤታችን ጸሎት እንትን አድርጌ እንዲህ ብዬ በስመ አብ ብዬ እንደዚህ ብዬ ልወጣ ስል ንቧ እጄ ነደፈችኝ። ከዛን እጄ በሙሉ እንደዚህ አበጠ። 11 ሰዓት ጸሎት ላይ የኪዳን ጸሎት ገብተን ጸሎት አድርጌ ስወጣ እዛው መልሱን ስለ እኔ ትመሰክሪልኛለሽ፣ እንዴት እንደማድንሽ ግን አንቺ አትጨነቂ ያለችኝ። ከዛም በኋላ ያው ይሄ እጄም አልቆሰለምም ምንም አላለምም መግል ሆኖ ወደ ታች ወጣልኝ። ይሄ የሆነው ደግሞ ጥቅምት 27 የመድኃኒዓለም ዓመት ዕለት ነው። የጸበሉን ስፍራ ለተጠማቂዎች ምቹ ለማድረግ ከሚያስፈልጉ ነገሮች አንዱ የጸበሉ መገኛ አካባቢን አጥር የማጠር ተግባር ነው። እንግዲህ ጸበሉ እንደሚታየው ቆርቆሮ በቆርቆሮ ነው። የሩፋኤል እና የአርሴማ እንዲሁም ደግሞ የእነ ማርያም የእነ ቅዱስ ገብርኤል ነው በግንብ የተሰራው። ሌላው ግን በግንብ አልተሰራምና ከምእመናን የምንጠብቀው ይህንን ታሪካዊ ቦታ በገንዘባቸው፣ በጉልበታቸው፣ በማቴሪያል እንዲረዱን ጥሪ እናስተላልፋለን። ከተለያዩ አቅጣጫዎች ወደ ተጠቀሰው ደብር ለጸበልም ሆነ ለሌሎች መንፈሳዊ ተግባራት መሄድ ለሚሹ ምእመናን ከጎሮም ሆነ ከሳሪስ አካባቢ ለሚመጡ ቱሉ ዲምቱ አደባባይ ከደረሱ በኋላ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ እንደሚገኝ አድራሻውን በመጠቆም ተሰናበት። የታመሙ ወገኖቻችንን ይፈውስልን፣ የመቱትን ነፍሳቸውን ይማርልን፣ ያዘኑትንም ያረጋጋልን፣ የታሰሩትንም ያስፈታልን፣ የተሸገሩትንም ይርዳልን፣ ሀገርን ከጥፋት ሰውን ከመቅሰፍት ይሰውርልን። በየጸበሉ በየሆስፒታሉ በየበረሃው ያሉ ወገኖቻችንን በደዌ ዳኛ በአልጋ ቁራኛ ተይዘው የሚሰቃዩትን ምሕረቱ ቸርነቱ ይላክላቸው። ገናናው መልአክ ቅዱስ ሩፋኤል በአማላጅነቱ በጸሎቱ ይጠብቀን። በየቤታችን ያለ ፈተና አምላከ ቅዱስ ሩፋኤል፣ አምላከ ቅዱስ ሚካኤል፣ አምላከ ቅዱስ ገብርኤል፣ አምላከ ቅዱስ አርሴማ ምሕረቱ ቸርነቱ ይላክልን ያስወግድልን። ሰላም እንዳዋለን አምላካችን እናመሰግነዋለን። ቀሪ ሰዓታችንን ደግሞ እንዲባርክልን እንዲቀድስልን እንለምነዋለን። አምላካችን እግዚአብሔር በገንዘባቸው በእውቀታቸው በጉልበታቸው ሁሉ ያገለግሉትን አምላካችን እግዚአብሔር ይባርክልን ይቀድስልን። አባታችን ሆይ
የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።